ሰላም ብያለው ውድ ተማሪዎች ሀብታሙ ለገሰ ነኝ። በዚህ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ በሰኘው የዩቲዩብ ቻናሌ የተለያዩ ሌክቸር ቪዲዮዎችን አፕሎድ እያደረኩላችሁ እንደምገኝ ይታወቃል። ስለዚህ ዛሬም ኢኮኖሜትሪክስ ፓርት 13ን ስታንዳርድ ኢረር ቴስት በኑሜሪካል ኤግዛምፕል ይዤ መጥቻለሁ። በጣም ያጭር ደቂቃ ቪዲዮ ነው የሚሆነው። በቀጣይ ደግሞ ቲ ቴስት እና ኮንፊደንስ ኢንተርቫልን አይተን ቻፕተር 2ን የምንጨርስ ነው የሚሆነው ማለት ነው። አብራችሁኝ ቆዩ። እንግዲህ እዚህ ቻናል ላይ የሚለቀቁ ሌክቸር ቪዲዮዎች የተመቻችሁ ከሆነ ላይክ ማድረግ አትርሱ። ቪዲዮን ካያችሁት ጠቅሞኛል ብላችሁ ካሰባችሁ የፍራክሽን ኦፍ ሰከንድ ስራ ናት፣ ላይክ በተኗን መጫን። እንዲሁም ደግሞ በተለያዩ ዩኒቨርሲቲ ላሉ ጓደኞቻችሁ ሊንኩን ሼር ብታደርጉ ምናልባት ሊያግዛቸው ይችላል። እናንተ ያገኛችሁትን ጥቅም እነሱም ሊያገኙ ይችላሉ። እናንተን የሚጎዳችሁ ነገር የለም። ስለዚህ ሊንኩን ሼር ብታደርጉ ብዙ ሰው መጥቀም ይችላላችሁ። እንዲሁም ደግሞ በጣም ብዙ ተማሪ እነዚህ ሌክቸር ቪዲዮዎች እያያቸው ነው። ነገር ግን ወደ 70% የሚሆኑ ተማሪዎች ሰብስክራይብ አላደረጉም። ሰብስክራይብ ብታደርጉ አንደኛ ቻናሉን ማበረታታት ትችላላችሁ፣ ሁለተኛ ደግሞ እናንተም አዳዲስ ሌክቸር ቪዲዮ አፕሎድ ባረኩኝ ቁጥር ኖቲፊኬሽን ይደርሳችኋል ማለት ነው። ስለዚህ ሰብስክራይብ በማድረግ መከታተል ትችላላችሁ ማለት ነው። ዛሬ የምናወራው ስለ ስታንዳርድ ኢረር ቴስት ነው። ኑሜሪካል ኤግዛምፕል ነው። ከዚህ በፊት ፕሩፉን አይተናል። ስለዚህ አሁን ኑሜሪካል ኤግዛምፕል ነው የምናየው ማለት ነው። እዚህ ጋር ከፊት ለፊት እንደምታዩት ጥያቄ አለን። suppose that from a sample size of n is equal to 30 ስለዚህ ይሄ ከ30 ሰዎች የተሰበሰበ ሳምፕል ነው ማለት ነው። we estimated the following supply function ከ30 ሰዎች ሳምፕል ተሰብስቦ ከ30 ካምፓኒዎች ወይ ደግሞ ፕሮዲዩሰሮች ሰፕላይ ፈንክሽን ስለሆነ ዳታ ተሰብስቦ የሚከተለው ኤስቲሜሽን ቀርቧል ማለት ነው። ስለዚህ ኳንቲ ሰፕላይ አለን እዚህ ጋር እንደምታዩት ኳንቲ ሰፕላይ አለን 120 plus 0.6 ፕራይስ plus the error ነው። እንግዲህ 120 ምንድነው ማለት ነው? አልፋ ሃት ነው ማለት ነው። ኤስቲሜትድ ቫልዩስ ኦፍ ዘ ኢንተርሴፕት 0.6 ደግሞ ቤታ ሃት ነው። ኮኤፊሺየንት ኦፍ ፕራይስ ማለት ነው። ሌላ ተጨማሪ የሰጠን ጊቭን አለ። ስታንዳርድ ኢረር 1.7 አለን። ስታንዳርድ ኦፍ አልፋ ማለት ነው። ስታንዳርድ ኦፍ ቤታ ደግሞ 0.025 አለን። ስለዚህ ምናልባት እዚህ ጋር ለማስቀመጥ ስታንዳርድ ኢረር ኦፍ አልፋ ሃት ነው ማለት ነው። የመጀመሪያው 1.7 አለን። ሁለተኛ ላይ ደግሞ ስታንዳርድ ኢረር ኦፍ ቤታ ሃት አለን which is 0.025። አሁን ጥያቄው ምንድነው? ቴስት the significance of the sample parameter. Test the significance of sample parameter at 5% level of significance using the standard errors. እንግዲህ ስታንዳርድ ኢረሩ ኦልሬዲ ሰጥቶናል። ያው መቼም ከዚህ በፊት በነበረው ሌክቸር ቪዲዮ ታስታውሳላችሁ። ስታንዳርድ ኢረር ኦፍ አልፋ ሃት ስንል ራዲካል ኦፍ var ኦፍ አልፋ ሃት ነው። var ኦፍ አልፋ ሃት ደግሞ እንደገና ስንል ሲግማ ስኩዌር ሰሜሽንስ ኦፍ ካፒታል ኤክስ ስኩዌር ኦቨር ኤን ታይምስ ዲቪዬሽንስ ኦፍ ኤክስ ስኩዌር ነው ብለናል። በተመሳሳይ ስታንዳርድ ኢረር ኦፍ ቤታ ስንል ደግሞ ራዲካል ኦፍ var ኦፍ ቫሪያንስ ኦፍ ቤታ ነው ብለናል። ቫሪያንስ ኦፍ ቤታ እንደገና ደግሞ ሲግማ ስኩዌር ኦቨር ሰሜሽንስ ኦፍ ስሞል ኤክስ ስኩዌር ነው ብለናል። እንደገና ሲግማ ስኩዌር እንደገና ማለት ደግሞ ሰሜሽንስ ኦፍ ዘ ኢረር ስኩዌር ኦቨር ኤን ማይነስ ኬ ነው ብለናል። ኬ ነምበር ኦፍ ፓራሜትር ነው። ሲምፕል ሊኒየር ሪግሬሽን ላይ 2 ነው ብለናል። ሌላ ምን ብለናል? ሰሜሽንስ ኦፍ ዘ ኢረር ስኩዌር ደግሞ ማለት ሬዚጁዋል ሰም ኦፍ ስኩዌር ነው። ሬዚጁዋል ሰም ኦፍ ስኩዌር ነው። ሬዚጁዋል ሰም ኦፍ ስኩዌር ደግሞ ቶታል ሰም ኦፍ ስኩዌር ማይነስ ኤክስፕሌንድ ሰም ኦፍ ስኩዌር ነው። ቶታል ሰም ኦፍ ስኩዌር ማለት ዲቪዬሽንስ ኦፍ ዋይ ስኩዌር ነው። ሰሜሽንስ ኦፍ ስሞል ዋይ ስኩዌር ማለት ነው። ኤክስፕሌን ሰም ኦፍ ስኩዌር ደግሞ ሰሜሽንስ ኦፍ ዋይ ሃት ኤስቲሜትድ ማለት ነው ስኩዌር ነው ማለት ነው። ወይ ደግሞ ሰሜሽንስ ኦፍ ዋይ ስኩዌር ማይነስ ቤታ ሃት ስኩዌር ታይምስ ሰሜሽንስ ኦፍ ኤክስ ስኩዌር ማድረግን መስራት እንችላለን። ወይ ደግሞ ሰሜሽንስ ኦፍ ዋይ ስኩዌር ማይነስ ቤታ ሃት ታይምስ ሰሜሽንስ ኦፍ ኤክስ ዋይ ኢን ዲቪዬሽን አድርገን መስራት እንችላለን። እነዚህ ፎርሙላዎች እንዳለ እዚህ ጋር ያለው ይሄኛውም ሶስቱም የሚሰጡ ማንን ነው? ሬዚጁዋል ሰም ኦፍ ስኩዌር ወይ ደግሞ ሰም ኦፍ ስኩዌርስ ኦፍ ዘ ኢረር ተርም ነው ማለት ነው። ይሄን ይሰጠናል። ሰም ኦፍ ስኩዌርስ ኦፍ ዘ ኢረር ተርም ደግሞ ካገኘን ሲግማን ማግኘት እንችላለን። ሲግማን ካገኘን ቫሪያንስ ኦፍ አልፋ እና ቫሪያንስ ኦፍ ቤታ እናገኛለን። ያንን ደግሞ ራዲካሉ ስናስቀምጠው ስታንዳርድ ኢረር እናገኛለን ማለት ነው። ይሄ ለማስታወስ ያህል ነው። አሁን ወደ ጥያቄው እንመለስ። ቴስት the significance of the slope parameter at 5% levels of significance using the standard error test. እንግዲህ ስታንዳርድ ኢረር ቴስት ተጠቅመን ስታቲስቲካል ሲግኒፊካንሱን ነው ቼክ የምናደርገው። ስታቲስቲካል ሲግኒፊካንስ ቼክ ደግሞ እንድናደርግ የተጠየቅነው ለስሎፕ ፓራሜትር ነው። ስሎፕ ፓራሜትር ማለት 0.6 ስለዚህ እሱን ነው ማለት ነው። የቤታን ስታቲስቲካሊ ሲግኒፊካንት ነው አይደለም የሚለውን at 5%
ቼክ እናደርጋለን ማለት ነው እንግዲህ ሁለት ሃይፖቴሲስ አለን በዚህ ኬዝ null hypothesis ምን እንለዋለን null hypothesis beta is equal to 0 alternative hypothesis ደግሞ አለን beta different from 0 የሚለው ማለት ነው ስለዚህ ይሄንን null-ን አክሴፕት ለማድረግ ወይ ደግሞ ሪጀክት ለማድረግ alternative-ን አክሴፕት ለማድረግ ወይ ደግሞ ሪጀክት ለማድረግ የምንጠቀመው ፎርሙላ አለን ማለት ነው ሶ ምንድነው if standard error of beta is greater than half of beta if standard error of beta is greater than half of beta if standard error of beta is greater than half of beta we accept the null reject the alternative ይሄ የመጀመሪያው ነው ማለት if the standard error of beta is greater than half of beta we accept the null reject the alternative ምን ማለት ነው null-ን አክሴፕት አደረግን ማለት ቤታ 0 ነው ያልነው ወይ ደግሞ ቤታ ስታቲስቲካሊ ኢንሲግኒፊካንት ነው ያልነው ወይ ደግሞ ፕራይስ ኳንቲቲ ሰፕላይ ላይ ኢምፓክት የለውም ያልነው ማለት ነው ኢምፓክት ከሌለው ደግሞ ዲፈረንት ፍሮም 0 ሊሆን አይችልም ወይ ኔጌቲቭ ወይ ደግሞ ፖዚቲቭ ኢምፓክት ሊሆን አይችልም ቤታ 0 ነው ካልን greater than 0 ፖዚቲቭ less than 0 ኔጌቲቭ ሊሆን አይችልም ስለዚህ ኦልተርናቲቭ ሪጀክት እናደርጋለን ማለት ነው ሁለተኛው if standard error of beta is less than half of beta if the standard error of beta is less than half of beta በዚህኛው ኬስ null hypothesis-ን ሪጀክት እናደርጋለን null hypothesis-ን ሪጀክት እናደርጋለን ኦልተርናቲቭን ደግሞ አክሴፕት እናደርጋለን ሶ በሁለተኛው ኬስ if the standard error of beta is less than half of beta we reject the null and accept the alternative hypothesis ምን ማለት ነው ቤታ ስታቲስቲካሊ ሲግኒፊካንት ነው ማለት ነው ስለዚህ አሁን በእኛ ኬስ standard error of beta ሰጥቶናል standard error of beta is equal to 0.025 ሰጥቶናል beta ደግሞ ሰጥቶናል እንደገና beta ደግሞ 0.6 ሰጥቶናል ስለዚህ ምን እንፈልጋለን ማለት ነው half of beta እንፈልጋለን so beta 0.6 ከሆነ half of beta ደግሞ 1/2 times 0.6 ነው which is 0.3 ይሆናል ማለት ነው ስለዚህ አሁን ኮምፔር የምናደርገው ሁለቱን ነው standard error of beta ማለትም በብራኬት ላድርገውና 0.025ን ከማን ጋር እናወዳድረው ከhalf of beta ማለትም ከ0.3 ጋር ማለት ነው ስለዚህ 0.3 obviously ከ0.025 ይበልጣል ስለዚህ 0.3 ከ0.025 ይበልጣል 0.025 ከ0.3 ያንሳል ምን ማለት ነው የሁለተኛው ኬዝ ነው ስታንዳርድ ኤረራችን ከhalf of beta ያንሳል ወይ ደግሞ half of beta ከስታንዳርድ ኤረራችን ይበልጣል ስለዚህ ምን እናደርጋለን null hypothesis-ን ሪጀክት እናደርጋለን alternative hypothesis-ን አክሴፕት እናደርጋለን ማለት ነው ምክንያቱም 0.3 half of beta ነው 0.025 ደግሞ standard error of beta ነው the standard error of beta is less than half of beta therefore we reject the null accept the alternative beta is statistically significant or price will have a statistically significant impact on quantity supply ማለት ነው so implication ያው define ማድረግ እንችላለን this implies that the standard error of beta is less than half of beta the implication is beta is statistically significant at 5% levels of significance so ቁጥሮቹ ምናልባት እዚህ ጋር ማስቀመጥ እንችላለን በግልጽ እዚህ ጋር አሁንም እንድታዩት በጣም ቀላል ኮንሴፕት ነው ያው ጀስት ምናልባት ከዚህ በፊት በነበረው ቪዲዮም ገብታችሁ ሊሆን ይችላል ግን in case ነገሮችን ለማጥራት ያህል ነው so 0.025 ነው የነበረን እዚህ ስታንዳርድ ኦፍ ቤታ ላይ half of beta ደግሞ 0.3 ነው የነበረን ስለዚህ 0.3 ከ0.025 ይበልጣል ወይ ደግሞ 0.025 ከ0.3 ያንሳል so we reject the null nullአችን የነበረው ምንድነው beta is equal to 0 ይሄ ሪጀክት አደረግን alternative hypothesis-አችን ደግሞ beta is equal to different from 0 ይሄን ደግሞ አክሴፕት አደረግን ስለዚህ beta statistically significant ነው አልን ማለት ነው so beta ደግሞ slope of coefficient of price ነው ስለዚህ price ሲጨምር ወይ ደግሞ ሲቀንስ quantity supply positively እና negatively affect ይደረጋል ማለት ነው so note that the standard error test is an approximate test which is approximated from the z test and t test and implies a two-tailed test conditions at 5% levels of significance ለምንድን ነው two-tailed test ያልነው እዚህ ጋር two-tailed test ያልነው alternative hypothesis beta different from 0 ነው የሚለው beta different from 0 different from 0 ስንል
ፖዚቲቭ ሊሆን ይችላል ኔጌቲቭ ሊሆን ይችላል ስለዚህ ምንድነው ማለት ነው ቱ ቴል ቴስት ነው ማለት ለምሳሌ ኦልተርኔቲቭ ሃይፖቴሲሳችን ቤታ ግሬተር ዛን 0 ቢሆን ኖሮ ፖዚቲቭ ብቻ ነው ያልን ነው ስለዚህ ዋን ቴል ቴስት ነው ወይ ደግሞ ነላ ኦልተርኔቲቭ ሃይፖቴሲሳችን ቤታ ሌስ ዛን 0 ቢሆን አሁንም ዋን ቴል ቴስት ይሆን ነበር እዚህ ጋር ግን ያለን ቤታ ዲፈረንት ፍሮም 0 ዲፈረንት ፍሮም 0 ስንል ኔጌቲቭ ሊሆን ይችላል ፖዚቲቭ ሊሆን ይችላል ስለዚህ ያን ነው የሚያሳየው እና ደግሞ 5% ሌቭልስ ኦፍ ሲግኒፊካንስ መሆኑንም ኮንሲደር ማድረግ አለብን ስለዚህ በዋናነት ቲ ቴስት ልንጠቀም እንችላለን ግን እንደ ኦልተርኔቲቭ ስታንዳርድ ኢረር ቴስትንም መጠቀም እንችላለን ማለት ነው አጭር ቪዲዮ በየጀምሬ ትንሽ ረዘም ማድረኩት በተደጋጋሚ እንደምላችሁ እነዚህ ሌክቸር ቪዲዮዎች እየተጠቀሟችሁ ከሆነ መታሰቢያነቱ ለእናቴ ለወይንሸት አበበና ለአባቴ ለአቶ ለገሰ ፈይሳ ነው እነሱ ስላስተማሩኝ ነው ማለት ነው እኔ ያገዝኳችሁ ያለሁት በተጨማሪ ጥያቄዎች ካሏችሁ አስተያየቶች ካሏችሁ በኮሜንት መስጫው ላይ አስተያየቶቻችሁን ማስቀመጥ ትችላላችሁ ሊንኩን ሼር ማድረግ እንዳትረሱ ከተመቻችሁ ላይክ ማድረግ እንዳትረሱ ሰብስክራይብ ሳታደርጉ ያያችሁ ያላችሁ ተማሪዎች ደግሞ ሰብስክራይብ ታደርጉ ቻናሉን ሰፖርት ማድረግ ትችላላችሁ በተጨማሪም እናንተም አዳዲስ መረጃዎችን በቀላሉ ማግኘት የምትችሉን የሚሆነው በጣም አመሰግናለሁ ቀጣይ እንገናኛለን